መለያ ይህ የሚተላለፍ አይደለም። የተቀናጀ ሳይንስ የሬዲዮ ትምህርት ለአምስተኛ ክፍል ፕሮግራም ቁጥር 17 ትምህርቱ ከጥቂት ሰከንዶች በኋላ ይቀርባል። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአምስተኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ እንደምን አላችሁ ተማሪዎች? እንደምን አሉ መምህር? ደህና ናችሁ ተማሪዎች? ባለፈው ሳምንት የተማራችሁትን የትምህርት ርዕስ ታስታውሳላችሁ? እስኪ ከትምህርቱ የምታስታውሱትን ዋና ዋና ነጥቦች እጃችሁን እያወጣችሁ ለክፍል መምህራችሁ ተናገሩ። እባክዎትን መምህር ከተማሪዎች መልሶቻቸውን ይቀበሏቸው። ባለፈው ሳምንት የተማርነው ስለ 3 አጽቂዎች እንስሳት ሲሆን በትምህርቱም የተነሱ ፍሬ ሐሳቦች 3 አጽቂዎች የምንላቸው እንስሳት ወይም ነፍሳት በአለማችን ካሉ አጽቂዎች 3/4ኛውን እንደሚይዙ፣ በአለም አቀፍ ደረጃ ከ675000 በላይ የሚሆኑ የ3 አጽቂዎች ዝርያ ተመዝግቦ እንደሚገኝ፣ 3 አጽቂዎች ራስ ደረትና ሆድ የተባሉ 3 ክፍሎች እንዳሏቸው፣ ባለ 3 አጽቂዎች የምንላቸው እንደ ንብ፣ ዝንብ፣ ጢንዚዛ፣ ተርብ፣ አንበጣና የመሳሰሉት እንደሆኑ ተምራቸዋል። ተማሪዎች አስተውሳችሁ? መልካም ተማሪዎች፣ በዛሬው የሬዲዮ ትምህርታችን ደግሞ ስለ አሳዎች እንማራለን። ተማሪዎች ቀጥሎ አሳን አስመልክቶ የቀረበ አጭር ትረካ አለ። በጥሞና እንከታተል። እኔን ታውቁኛላችሁ ልጆች? አሳ እባላለሁ። በውሃ ውስጥ የምኖርና አከርካሪ ካላቸው እንስሳት መደባለሁ። ውጫዊ የሰውነት ክፍሌ በውሃ ውስጥ ለመዋኘት ያስችለኛል። በተለይም የሚያምለጨልጭ አካል ሽፋንና ክንፋሴ በቀላሉ ለመዋኘት ይረዳኛል። ሌላው ከሌሎች እንስሳት የሚለየኝ ሳምባ የለኝም። ሳምባ የለኝም ማለት ግን አልተነፍስም ማለት አይደለም። የሚገርማችሁ ልጆች ስንጥብ ወይም ጊል በተባለ የመተንፈሻ አካል ይተነፍሳለሁ። ያተነፋፈስ ስርዓቴ ልንገራችሁ። በመጀመሪያ በውሃ ውስጥ የሚሟሟ ኦክሲጅን በአፌ ወደ ውስጥ ካስገባው በኋላ በስንጥቤ ወይም በጊሌ በኩል በማሳለፍ አየር ከሰውነት ያስወጣለሁ። በስንጥቤ ውስጥ የደም ስሮች አቀማመጥ ደግሞ ውሃ ከሚገባበት በተቃራኒው አቅጣጫ ይዘዋወራል። የሚገርማችሁ ልጆች በዚህን ጊዜ ኦክሲጅን ከውሃ ውስጥ ወደ ደም በማስረግ የደም የኦክሲጅን መጠንን ይጨምራል። ክንፋሳዬ ወይም ክንፌ ውሃን ለመቅዘፍ፣ አቅጣጫን ለመቀየርና የሰውነት ሚዛንን ለመጠበቅ ይጠቅመኛል። ስለ ራሴ ማንነት ይህን ያህል ካልኳችሁ አይበቃም ልጆች? ተማሪዎች አጭሯን ትረካ ተከታተላችሁ? ይበልጥ እንድትረዱ አንድ ጊዜ ልድገምላችሁ። እኔን ታውቁኛላችሁ ልጆች? አሳ እባላለሁ። በውሃ ውስጥ የምኖርና አከርካሪ ካላቸው እንስሳት መደባለሁ። ውጫዊ የሰውነት ክፍሌ በውሃ ውስጥ ለመዋኘት ያስችለኛል። በተለይም የሚያምለጨልጭ አካል ሽፋንና ክንፋሴ በቀላሉ ለመዋኘት ይረዳኛል።
ሌላው ከሌሎች እንስሳት የሚለየኝ ሳምባ የለኝም። ሳምባ የለኝም ማለት ግን አልተነፍስም ማለት አይደለም። የሚገርማችሁ ልጆች ስንጥብ ወይም ጊል በተዋለ የመተንፈሻ አካል ይተነፍሳለሁ። ያተነፋፈስ ስርዓቴ ልንገራችሁ። በመጀመሪያ በውሃ ውስጥ የሚሟሟ ኦክሲጅን በአፌ ወደ ውስጥ ካስገባው በኋላ በስንጥቤ ወይም በጊሌ በኩል በማሳለፍ አየር ከሰውነት ያስወጣለሁ። በስንጥቤ ውስጥ የደም ስሮች አቀማመጥ ደግሞ ውሃ ከሚገባበት በተቃራኒው አቅጣጫ ይዘዋወራል። የሚገርማችሁ ልጆች በዚህን ጊዜ ኦክሲጅን ከውሃ ውስጥ ወደ ደም በማስረግ የደሜ ኦክሲጅን መጠንን ይጨምራል። ክንፋሳዬ ወይም ክንፌ ውሃን ለመቅዘፍ፣ አቅጣጫን ለመቀየርና የሰውነት ሚዛኔን ለመጠበቅ ይጠቅመኛል። ስለ ራሴ ማንነት ይህን ያህል ካልኳችሁ አይበቃም ልጆች? ተማሪዎች፣ ቀደም ሲል በቀረበው ትረካ ላይ ስለ አሳዎች በተወሰነ መልኩ የተረዳችሁ ይመስለኛል። ተማሪዎች፣ እስኪ አሁን ደግሞ አሳዎች እንዴት እንደሚራቡ የምታውቁትን ያህል ለክፍል መምራችሁ ተናገሩ። አሳዎች እንዴት እንደሚራቡ የምታውቁትን ያህል ለክፍል መምራችሁ ተናገሩ። ባኮትን መምህር ከተማሪዎች መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች፣ መልሶቻችሁን ለመምህራችሁ ተናገራችሁ? መልካም። አሳዎች ውስጠ የጾታ አካል ወይም መራቢያ አካል የላቸውም። አሳዎች ውስጠ የጾታ አካል ወይም መራቢያ አካል የላቸውም። አሳዎች በተፈጥሮ ጽንሰታቸው ወይም የሚራቡት ውጫዊ በሆነ መንገድ ነው። ማለትም አሳዎች የሚራቡት ሴቷ አሳ በውሃ ውስጥ እንቁላሏን በመጣል ነው። ወንዱ አሳ ደግሞ በተጣሉት እንቁላሎች ላይ የወንድ ዘር ፍሳሹን በማፍሰስ ከእንቁላሉ ጋር በማዋሃድ ጽንሰት ይከናወናል። አንዲት ሴት አሳ በአንድ ጊዜ እስከ 3 ሚሊየን የሚደርሱ እንቁላሎችን ትጥላለች። ይህም የሚሆንበት ምክንያት ከአኗኗራቸው ጋር በእጅጉ የተቆራኘ ነው። አሳዎች በውሃ ውስጥ እንደ መኖራቸው መጠን እንቁላሎቻቸው በውሃ ማዕበል የመወሰድና በሌሎች እንስሳት የመበላት ዕድል ከፍተኛ ነው። ስለሆነም በተፈጥሮ ዝርያቸውን ለማስቀጠል ቁጥራቸው በርካታ የሆኑ እንቁላሎችን ይጥላሉ። ይህ በመሆኑ ደግሞ ከወንዱ ነባዘሮች ወይም የዘር ፍሬ ጋር የመገናኘትና ጽንሰት የመፈጠር ዕድሉን ከፍ እንዲል ያደርገዋል ብላችሁ ከተናገራችሁ ትክክል ናችሁ። ተማሪዎች፣ አሳ ለሰው ልጅ ምን ጠቀሜታ የሚሰጥ ይመስላችኋል? አሳ ለሰው ልጅ ምን ጠቀሜታ የሚሰጥ ይመስላችኋል? መልሶቻችሁን ለክፍል መምራችሁ ተናገሩ። ባኮትን መምህር ከተማሪዎች መልሶቻቸውን ይቀበሏቸው። ተማሪዎች፣ ከአሳ ፕሮቲን የተባለውን ገንቢ የሆነ ንጥረ ምግብ እንደምናገኝ እንዲሁም አሳ በማስገርና ለሽያጭ በማቅረብ ምጣኔ ሀብታዊ ጠቀሜታ ማግኘት እንደሚቻል ከተናገራችሁ ጎበዞች ናችሁ። ተማሪዎች፣ የተለያዩ መረጃዎች እንደሚያመለክቱት ከብዙ ሺህ ዓመት በፊት ጀምሮ ከተለያዩ የውሃ አካሎች ማለትም ከሐይቆች፣ ከባህሮች፣ ከውቅያኖሶችና ከወንዞች
አሳዎችን በማጥመድ ወይም በማስገር ለምግብነት ይውላሉ። በዓለም ላይ 66 ቢሊዮን ኪሎ ግራም አሳዎች በአመት ይጠመዳሉ። በዓለም ላይ 66 ቢሊዮን ኪሎ ግራም አሳዎች በአመት ይጠመዳሉ። ይህ መጠን በምድር ላይ የሚኖረውን እያንዳንዱን ሰው በአመት 17 ኪሎ ግራም አሳ መመገብ ያስችላል። ተማሪዎች፣ ብዙውን ጊዜ አሳን ከገበታችን ላይ የምናገኝ ከሆነ ሰውነታችንን ከመገንባቱ በተጨማሪ የቆዳና የአይናችንን ጤንነት ለመጠበቅ ይረዳናል። በተለይ ለሕፃናት አእምሮ መዳበር ከፍተኛ ጠቀሜታ አለው። ግልጽ ሆነላችሁ ተማሪዎች? መልካም ተማሪዎች፣ እስኪ አሁን ደግሞ የዕለቱን ትምህርት ዋና ዋና ፍሬ ሐሳቦችን ላስታውሳችሁ። አሳዎች ሳምባ እንደሌላቸውና በስንጥባቸው አማካኝነት በውሃ ውስጥ የሚሟሙ ኦክስጅንን ወደ ሰውነታቸው በማስገባት እንደሚተነፍሱ፣ ክንፈ አሳዎች ወይም የአሳዎች ክንፍ በውሃ ውስጥ ለመዋኘት አቅጣጫን ለመቀየርና የሰውነታቸውን ሚዛን ለመጠበቅ እንደሚረዳቸው፣ አሳን መመገብ ሰውነትን እንደሚገነባና እንደሚጠግን፣ አሳን አስግሮ በመሸጥ ምጣኔ ሀብታዊ ጠቀሜታ ማግኘት እንደሚቻል ተምራቸዋል። ተማሪዎች፣ እስኪ አሁን ደግሞ የዕለቱን ትምህርት በተመለከተ ጥቂት ጥያቄዎችን ልጠይቃችሁ። መልሳችሁን ለክፍል መምራችሁ ተናገሩ። እባክዎትን መምህር ከተማሪዎች መልሶቻቸውን ይቀበሏቸው። ጥያቄ ቁጥር 1፣ አሳዎች የጀርባ አጥንት የሌላቸው እንስሳት ናቸው። እውነት ወይስ ሐሰት? አሳዎች የጀርባ አጥንት የሌላቸው እንስሳት ናቸው። እውነት ወይስ ሐሰት? ተማሪዎች፣ መልሱ ሐሰት ነው አላችሁ። በጣም ጥሩ። ምክንያቱም አሳዎች የጀርባ አጥንት ያላቸው በመሆኑ ነው። ጥያቄ ቁጥር 2፣ አሳዎች የሚተነፍሱት በምናቸው ነው? አሳዎች የሚተነፍሱት በምናቸው ነው? ሀ በሳምባቸው፣ ለ በስንጥባቸው፣ ሐመሮሃ በአፍንጫቸው። ምርጫውን ልድገምላችሁ። ሀ በሳምባቸው፣ ለ በስንጥባቸው፣ ሐመሮሃ በአፍንጫቸው። ተማሪዎች፣ ለ በስንጥባቸው ካላችሁ ትክክል ናችሁ። ተማሪዎች፣ የመጨረሻ ጥያቄ ልጠይቃችሁ። ክንፈ አሳዎች ወይም የአሳ ክንፎች ለአሳዎች ምን አገልግሎት ይሰጣሉ? ክንፈ አሳዎች ወይም የአሳ ክንፎች ለአሳዎች ምን አገልግሎት ይሰጣሉ? ተማሪዎች፣ መልሳችሁን ለመምህራችሁ ተናገራችሁ? መልካም። ክንፈ አሳዎች ወይም የአሳ ክንፎች ለአሳዎች የሚሰጡት ጠቀሜታ በውሃ ውስጥ ለመዋኘት፣ አቅጣጫን ለመቀየርና የሰውነታቸውን ሚዛን ለመጠበቅ ያገለግላቸዋል ካላችሁ ጎበዞች ናችሁ። ተማሪዎች፣ የዕለቱ ትምህርት በዚሁ ተጠናቋል። በቀጣዩ የሬዲዮ ትምህርት ዝግጅታችን ስለ እንቁራሪት አስተኚዎች እንማራለን። እስከዚያው ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።